ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 121 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን አሻም እንደምን ሰነበታችሁ የዛሬው የባህሉ ገብረ መድን ጨዋታ በርካታ አድማጮች ለቅዳሜ ጨዋታ 20 ዓመት እንዲደገምላችሁ ከመረጣችኋቸው መካከል አንዱ ነው እንደ ፍላጎታችሁ የጨዋታ ወቂውን የስታትስቲክስ ና የዴሞግራፊ ባለሙያ የባህሉ ገብረ ዝግጅት በተከታታይ ሳምንታት እናቀርባለን ብዙዎቻችሁ ባህሉን ከእንገናኝ እንሰናኝ ጀምሮ በተለያዩ የሥነ ጽሑፍ ዝግጅቶች መድረክ ላይ ሐሳቡን ሲያቀርብ ታውቁታላችሁና በኃይሉን የስታትስቲክስ የዴሞግራፊ ባለሙያ ማለቱ ብቻ አይበቃም ሆኖም ግን በኃይሉን ረጅም ዓመታት የሠራው በብሔራዊ ስታትስቲክስ ጽፈት ቤት እንዲሁም አሁን በዩንኤፍፒኤ የኢትዮጵያ ጽፈት ቤት በኃላፊነት እየሠራ ነው የተከበራቸው አድማጮቻችን በያላችሁበት ቦታ ዘና ብላችሁ የዛሬውን የረፍት ቀናችሁን ከኛ ጋር እንድታሳልፉ በአክብሮት ጋብዘናችኋል ጨዋታው የባህሉ ገብረ መድን ሙዚቃው ለዛሬ ለእናንተም ለባህሉም የመረጥንላችሁ ነው ሰና የእረፍት ቀን ይሁንላችሁ ሸገር 121 የእናንተ ሬዲዮ ባህሉ ልዛገር ሄድክ አውስትራሊያ ምን አመልክቼ ነበረ ፖስት ግራጅዌት ለመማር በኋላ ዩኒቨርሲቲ ተቀብሎኝ ለሴቶች ቅድሚያ እንሰጣለን ምናምን አሉ አንድ አራት ሴቶች አብረን የነበርን ነው ማለት ነው እነሱ አውስትራሊያ ሄደው እንዲማሩ ተደረገ እግዚአብሔር ፈቃዱ ሲሆን እኔም ጊዜ ደርሶ እንግሊዝ ሀገር ደግሞ ሄድኩኝ የት ዩኒቨርሲቲ ሄድክ ዩኒቨርሲቲ ነው ሄድኩት እንግሊዝ ሀገር ራሱ ያው አንተ ነገር ሁሉ ትን ወግ ነው ምናም እንጂ ያኔ ነው የሚሆነው ስኮላርሽፕ ይመጣል ስኮላርሽፕ በአመት በአመት ሰዎች ተማሪ ይላካ አንደኛ በእኛ ጊዜ ከገባን በኋላ ነው ሌሎች ልጆች እንዲ በየአመቱ የመጡትና ያኔ ደግሞ እንዳልኩሽ አውስትራሊያ የሄዱ ልጆች ነበሩ እንግሊዝ ሄደው የተመለሱ የኛ ሲኒየሮች ነበሩ እዚህ ሀገር ማስተርስ ምናምን አልነበረ እና ነው የምታረጊው ትወዳደራለች ለዛ ለስኮላርሽፕ ትወዳደረ ና ውድድሩን ያሸነፈ ሰው ወደ ተፈለገው ሀገር ሄዶ ይማራል እኔ ከዛ በፊት ጋና ሄጄ እንድማር ተጠይቄ ነበረ አልሄድም አልኩ ካይሮ ካይሮ ሲዲሲ ካይሮ ዴሞግራፊክ ሴንተር ጋና ደግሞ ሪፕስ የሚባል ነበር ሪጂናል ኢንስቲቱት ፎር ፖፕሌሽን ስተዲስ እዛ ብዙ ልጆች ተምረዋል እኔ ሁለቱም ጋር አልሄድም አልኩ በቃ አፍሪካ ሀገር አልማርም አልኩኝ ምክንያቱም አውስትራሊያ አውስትራሊያ ስለተከለከልኩኝ ምንድነኝ እኔ ምንድነኝ የእንጀራ ልጅ ነኝ እንዴ እንትና እነንትና እነንትና አሁን ስም ዝርዝር ምን ያደረጋል ሙያበልብንም በልብ ነው እነሱ እዛ ተምረው እንትና እንግሊዝ እየተማሩ እኔ ለምንድን ነው እንግሊዝ ማልማረው አውስትራሊያ ማልማረው የቅርብኝ በቃ የአፍሪካ ትምህርት አፍሪካን መናቂ አይደለም በቃ እኔ ከዚህ ዘህጄ ምንም የምማረው ነገር የለኝም ብዬ አመረርኩ ከዛ ሌላ ሰው ከኔ ቀጥሎ የነበረ ሰው መላክ ነበረበት እሱ እንዲላክ ሲቀርብ ስራ አስኪያጁ አይሆንም በሲኒሪቲ በሀይሉ መሄድ አለበት እና እንዲህ አይነት ነገር ሙግት ተፈጠረ ና በቃ ሁለቱም አንድ ላይ ሄዱ አይነት ነገር ተብሎ የእንግሊዝ ሀገር እድል ተሰጠን ትዝ የሚለኝ ያ እድል ሲመጣ ጓድ አንቺ የምንት ቤት ነው አፍሪካ ሀገር አልማሩ መልሹ ምናምና እኔ በቃ ፈረንጅ ሀገር ማየት ምናምን ፊልም ላይ አገሮች ነገሮች ለማየት ስለፈለግኩ ነው ምናምን ሂመር ያውቃል ሰውየው እና ምልሻ በቃ በ አንተ ካይሮ አትማርም ጋና አትማርም ጥጋበኛ ነ ለማንኛውም የፈለግከው እንግሊዝ መጥቷል ሄደ ፎርም ሙላ ምናምን ሁለታችን እንድንማር ተብሎ አሁን ለምሳሌ ሌላ ከለንደን ውጭ ከተማርሽ ሁለት አመት ነው እነሳውዝ ሀምፕተን ነበር ሚንግሃም እንደዚህ እንደዚህ ከሄድሽ ማንቸስተር ሁለት ዓመት ነው የምትማሪው ለንደን ዩኒቨርሲቲ ሲሆን ግን ከመስከረም እስከ ጥቅምት ሰላሳ በአመቱ በአንድ አመት ነው የሚያልቀው እንግሊዝ ሀገር ጉዞ ትንሽ እንትን የሚያደርገው አንደኛ ለመጀመሪያ ጊዜ ነው ከኢትዮጵያ የማውጣው ያን የኤርትራ የኛ ሀገር ስለነበረች ነው ቅድም ለመጀመሪያ ጊዜ ነበር የማውጣው ከዛ ጓደኞቼ እዚህ ያሉት በቃ መብሩቅ አሰፊ የኢትዮጵያ ባህል ልብስ በኋላ ሳስበው ል የትኛው ብሔረሰብ እንደሆነ ራሱ ነፍስ ነፍስሳቅ ማለት ነው በቃ የኢትዮጵያ አንዱ ብሔረሰብ ወይም የሶስት አራት ብሔረሰቦች ልብስ ነው እና እሱን በቃ ካልሲ ነጭ ጫማካልሲ ነጭ ጫማእሱን አረኩ እና እንትን በሙሉ ብቻ ነጭ ነው እንደሶኝ ተሳፈርኩልሽ በአጋጣሚ ይሄ ወርቅ ነ የምልሽ ልጅ የገንዘብ ሚኒስቴር ፕሮቶኮል ነበር እና አየር መንገድ የሚሰሩትን ያውቃቸዋል ለተማሪ በኢኮኖሚ ክላስ ነው የሚፈቀደው ከዛ ዛ ሄዶ አንዷን በቃ ይ ወንድሜ ነው ቢዝነስ ክላስ አርግ ይበላል ሆንኩ ቢዝነስ ክላስ እና ኤርፖርት ሄድን ዘመር ተላቀሰ ብቻ የሚመለከትን ሰዎች እንዲ እኔ አላለቀስኩም ቱ ቢኦነስት የሚገርመኝ ነገር እናቴም አላለቀሰችም ጨካኞች ስለሆን አደለም ለጥሩ ነገር ስለሆነ ምን የሚያስለቅስ ነገር አለ እዛ ኤርፖርት ቁጭን ያለት ኢትዮጵያ የር መንገድ ሁለት ሰዓት ብቻ ነው የዘገየው በሁለት ሰዓትልህ መሰለኝ አሁን ሰዓት ሲዛ ባ ያን ኢንተርኔት የለም ምናምን በምን ኮሚኒኬት ታደረግ ያ አብሮኝ የሚሄደው ልጅ ከሁለት ቀን በፊት በተባለው ቀን ሄዷል እኔ የቀረቡበት ምክንያት እናቴ ከክፍል ሀገር እስክትመጣለኝ ድረስ ነው ልንገናኝም ላንገናኝም ስለምችል እናቴን ሳላይ ማስተርሱ ጥንቅር ብሎ ለምን አይቀርም አሌድም ብዬ ነው እሱ ቀድሞኝ ይሄዷል እዚያ ይጠብቀኛል ሌላ የአክስቴ ልጅ ማንቸስተር የሚማር ነበረ ማስተርስ ምናምን እሱ ምን ብሎኛል ና በቃ ሀሳብ ግን ስራ አልፈታውም እዚያ ጠገቤ ሰዎች አገኙ እነሱ ጋር ጥሩ ጊዜ የነበረን አይሮፕላኑም ላይ አሮፕላኑ እንግዲህ ተነሳ ሄደ አለፍ እንዳል ያው ፓይሌቱ ስለሚነግረን ማለት ነው ከአይሮን አለፍ እንዳል ምሳ ቀረበና ምሳ ምናምን የበላን ብሳ በላንና ቡና ምናምን ቡና በጣም ወዳለሁ ና ቡና ስጠችኝ ሆስትሷ ያንን አንዱን ቡና እሹ ወረኩና ትንሽ ቆይታ ያው ይመላለሱ ወይም በተለይ ቢዝነስ ክፍል ሲሆን እንደደረስ መለስ ምናምን ያል የኔት ትባክሽን ቡና አልጠቀመኝም ስቲ ቡና ስጨኝ አልኩ ያ ቡናውን አምጥታ ጠረጴዛው ላይ ቆጭ አረገዋለሁ ስትል ተንሸራቶ ቡናው እዛ መብሩቅ ላይ አይተይ ቅድም ግራጅዌት ላረግ ስሉ ይፈሰሰብኛ አዲስ ልብስ በቃ ሆነ ማለት ነው ኢላይ ላይ ሲፈስ ትኩሳቱ ዋና መልሽ የማይሰማኝ ነገር ሁሉ በቃ ጭኔ ላይ ነው የፈሰሰው ወዲያው ልብሴ ቡና በውትቶ ነው በቃ ምልሽ መጽሐፍ ቅዱስ ላይ የሎጥ ሚስት አውልቶና ቀረች የሚለውን ልጅቷ ላይ ነው ያየወት ኔ የመጨረሻ ድንቀጤ ደነቀጠች ነጠላው ይሄ ጥብቆ ከላይ ያለው ሱሪው እንዲህ በቃ ተበክሏል ደነገጠች ይቅርታ ማለት አልቻለችም ምንም ማለት አልቻለችም ቆማ ቀረች በቃ አሁን በቃ ሰዎቹም እዛ የነበሩ ተሳፋሪዎች ማለት ነው እንትን ይደረግ በቃ ይታጠበ በምናምን እዚህ ቢዝነስ ክፍሉ ከኋላው መቀመጫ ላይ ሁለት ብዙ መንገደኞች የማይመስሉኝ ሰዎች ተቀምጠ ናቸው ያን የነበሩና እነሱ ረድ መጥተው አጠገብ ይቆመዋል ምናምን እና እንደዚህ ሳያቸው ምንም ሀጃ የላቸውም ከኔ ጋር ምናምን ከዛ በቃ ልጅቷ እዛ ቆማ እንትን ሄድ ውስጥ መጣች ነጭ ፎጣ አለ ትናንሽ ፎጣዎች እነሱ በምን ሳሙና እንደነከረች በሱ ተደርጎ ለመወልወል ሲሞክር አይቻልም በቃ መታ ሽንት ቤት ልሄድና ልጠባዋልኩኝ አሁን ሽንት ቤት ገባን እኔና እቺ ሆስተሷ ማለት ነው ለምን መሰለሽ ልብብለሽ እንደሆነ የአሮፕላን ውሃ እንዲ መዘውር የለውም ጫን ስትዩ ነው የሚወርዱ አሁን ልብሱን እንዲ ማሸት አለብኝ ሶስተኛ እጅ ሊያስፈልገኝ ነው ኬላምጣ ነ ሶስተኛ እጅ እሷ እሷ ትጫናለች እኔ ያጥባሉ ነጠላው ጥብቀውን ጨረስን ሱሪ ሱሪው ላይ አንዴ ሱሬን ጭኔ አካባቢ ሱሬን አየወት አንዴ እሷን አየዋት እንዴት ላርግ እንደማለት ነው ይም ነጋገር ብዙ ነገር ይገባሽ እንዴ ምን አለች በቃ ታዩና አንቺ እያልኮት ወጣች በሩን ዘጋሁና ቆመ ብዬ ሳስብ እንትኑን ውሃ ሞላወት ሲንከሩን ሲንክሩን በምን አንዱን ፎጣ ተቀጠቁበትና ውሃውን ዘላ ያፈሳ ሱሬናውለኩ አጠብክ አጠብኩ ድብ እስከሚደርቅ ሁሉ ሰዓት እዛ እንግዲህ በኋላ ነው የሚገባኝ ያ ሁሉ ሰው ሽንት ቢይዘው እኔ ሽንት ቤቱን ለአንድ ሰዓት ምናምን ያህል ይዋል እየተመለሱ በቃ እንዴት እንደሚረግሙኝ በኋላ በኋላ ሳስበ እሱን ጨራርሼ ስወጣለሽ ይካርቦኑን ካርቦኑን ዩኒፎርም የለበሱ ሰዎች ወንበሬ ቆመዋል። አንደኛው ጓድ ብራኑ ባዬ ናቸው ቅድማ ላየዋቸው ለካ እሳቸው ጋቢና ጋቢና ነው ፈርስት ክላስ ለካ በአሮፕላን ጋቢና ይለበኒትሬ በሚኒማስ ጋቢና ነው እዛቻ እዛ ቆጭ ብሎ ነበረ ለካ መጥተው እዚህ ያሉ ጓዶች ሌሎች አሉ ከእነሱ ጋር ልክ እኔ መቀመጫ ጋር ቆመው ያወራሉ የራሳቸውን ነው የሚያወሩት እኔ ከዛ ስወጣ ደምቋል ሰፈሩ የተቀመጥኩበት አሁን እነኚህ ሰዎች ብርሃኑ ባየን በቴሌቪዥን ያውቃቸዋሉ ና ላይኑ ስልጣናቸው ሆናልና ወንበሬ ጋር ነው የተቀመጡ ዞር በሉ እንዴት ነው የሚባል ቆም እዛ ትንሽ ቆም ምስል ደግሞ እነኚህ ቅድም ያልኩ ሻንታ ጃገሮቹ ሁለቴ በግል ምጫ ሲያነሱኝ ምክንያቱም የእነሱን ወሬ ለመስማት የቆምኩ ሁሉ መሰለ እነሱ እንዲ አራት አምስት ሆኖ እንዲቆመዋል እኔ ከእነሱ በኋላ ቦታዬ ነው በሚል እዛ ቆም ያለው ከዛ ጓድ ብርሃኑ ዞር ሉ እናዩኝ እና ይቅርታ የእርሶ ቦታ ነው እንዴ አሉኝ አሁን አልኳቸው ይቅርታ ይቅርታ አሉኝ እና እኔ እዛ ተቀመጥኩ ቦታዬ ማለት ነው እሳቸው ግሩፑን ይዘው አውሮፕላን አንዴ ሌቪል ከሆነ ሰላም አደለ ከዛ ልጅ ምን አባቴ ላርጋ ውስኪ ባናት ባናቱ በበረዶ ይዛ ትመጣለች የሆነ ሳንድዊች ምናምን ታመጣለች ወንድምሽ እንኳን በቃ ለንደን ስደርስ ሞቅ ብሎኛል እ ባናት ባናቱ ላክሊ ብሎ እያመጣ እዛ ስደርስ ልሽ ከለሌቱ ሰባት ሰዓት ክስቴሊጃ ሀገሩን ጠንቅቆ ቃል ሄድን ብቻ ሰባት ሰዓት ለንደን ተገባ ማለት ነው ለንደን ገባን እና አልቤርጎ የያዘበት ቦታ አልቤርጎ ያው አሁን እኳ አልቤርጎ ምን እንደሆነ አንዱ ሰው ጠይቆኝ አልቤርጎ ጣሊያንኛ ይመስለኛል አልቤርጎ እዛ ገባውና ፓውንድ ይዣለ እንግዲህ ን ሶስት መቶ ፓውንድ እዚ መንዘረ የተሰጠኝ ፓውንድ ስሰጣት የሆነ አራት ዶላር መለሰችል ስመታ ወያ ራሱ ሰማይ ነው በጣም ብዙ ብር አማራ ሆቴል በምስ ብር የሚያደር ሰውዬ በአንድ የተነስቶ አንዱ ዶላር አንዱ ሰባት ብር ምናምን ነበርና ሶስት መቶ ምናምን ብር ምናምን ስለው ላክስቴ ልጅ እንዲሁ ነው ያለት ጀመረኝ ማለት ነው ኤኒሜስ አደርን በማግስቱ እናወራ ምልጅ ከተያየን ብዙ ጊዜ ነው ሱ በሰባ ስድስት ነበር የሄደው ለአራት አመት ያህል እንደዚህ ገደማ ተለያይተናል እዛ በማግስቱ ሻለ ያለ ቦታ እንፈልግ አልና ኪንግስ ክሮስ የሚባል ስቴሽን አለ እዛች ፊት ለፊት ይሄ ልጅ በጣም የተጋ ነው አብረን ሄድ ነው ልጅ የተጋ ነው በጣም ንቁ ነው እና እሱ ዘጋ ሆቴል አይቶ ሁለት ቤድ ያለው በሀያ ፓውንድ አግኝቶልናል ከኪንግስ ክሮስ ወጣ በጣም የገረመኝ ትልቅ እንትናየው ይሄ ግድግዳ ላይ የሚለጠፍ ትልቅ ስዕል ምንድን ነው የሚባለው አይነት ነው እና እዛ ስዕል ላይ ፊቷ ከመከራ የተሰራ የምትመስል ሴ ትልቅ ጭራር እንጨት ይዛ አሁን እንደዚህ ገመዱን እንደዚህ ይዛ በባዶ ግር አሁን የንቺ መስሪያ ቤት ካለበት እንዲህ ወደ ላይ ኮ ድሮ ድሮ ስትወጪ አስራአንድ ሰአት አስራ ሁለት ሰዓት ገደማ ሴቶች አሉ ኤውመን ኢን ኢትዮጵያ ይላል ክስር ውመን ኢን ኢትዮጵያ ወይ ኦክስፋም ነው ወይ ምናምን እኔ ምን አላቃቸው ነ ያኔ ኮሌክቲንግ ፋይርውድ ምናምን ብቻ ብሎ ወየው አልኩ በቃ አቤት ያለት የተሰማኝ ሀዘን እዚህ ያሉትን ሴቶች ነው ያሰብኳቸው ና በቃ ያለት ቅስሜ የተገናላ ብቻ ተሰበረ ያለት በልክ ሆንክ አዎ በቃ እና ነው ምናምንት ያለች ከዛ እንግዲህ ኖሮ ሊጀመር ነው በቃ እንግሊዝ ሀገር ኖሮ ሊጀመር ነው ተማሪዎችንና አከራዮችን የሚያገናኙ ቤቶች አሉ እንደ አጋጣሚኛ ሌት ስለሆነ አክሴፕት የተደረግ ነው ፕሮሰሱ ንትን ያለው ሆስቴል ማግኘት አልቻለን ሆስቴሎቹ በሙሉ ተይዟል ዩኒቨርሲቲ ሆስቴል ከዛ እነ አከራይና ከራይ የሚያገናኙት ተደዋወሉና የሆኑ ጀማይካ ሽማግሌና አርቢት ባልና ሚስት ናቸው እነሱ ቤት ሰቨን ሲስተርስ የሚባል ቦታ ላይ ተገዛ ተገኘልን ሄደን እነ ጀማይካዎች ቤት ገባ እንግዲህ ከዚህ እኔ ያለ ማጋነን ፕላኔት የሚያካክሉ ጭኮዎች ምናምን አሰረች እዚህ በሰራተኛ ነበር የምኖረው ጩኮ ሰርች ያለው ቅቤ ያስነጥረ ይዥ ቋንጣ ሽሮ በርበር ያው ድሮም ሃይስኩልም ምንትን ምሰራ አልነበረምንም ችግር የለም እነሱን አሰርች ይዥ እዛ ገባን እንግዲህ ኑሮ ተጀመረ እና በሶስተኛው ቀን እንግዲህ የኑሮን እንትን ተሆና በሶስተኛው ቀን ክላስ የሚጀመርበት ነው ተብሎ ኤፒዲሞሎጂ ኤፒዲሞሎጂ ለዛ ለለንደን ስኩል ኦፍ ሃይጂን ን ትሮፒካል ሜዲሲን የኖረ ዩኒቨርሲቲ ነው ለብዙ ትምህርት እንደ ዋን ኦ ዋን በዩ ፓራሲቶሎጂ በዩ ኢንቲሞሎጂ ባክቴሪሎጂ ቫይሮሎጂ ሜዲካል ስታሲክስ ሜዲካል ዲሞክራ ሚማር በሙሉ ኢፒዲሞሎጂ ይማራል የመጀመሪያው ክላስ ዛ ልንገባ ነው ገባው ስንገባ ይሄ ወንድሜ ተለያይተ ነው የተቀመጥ ነው ከአለም ላይ ነው የሚመጣው እንግዲህ ተማሪ እነህ አሁን ልሽን ሎጂዎች በሙሉ የሚማሩ ሰዎች አሉ ሜዲካል ስታስቲክስ እና ሜዲካል ዲሞግራፊ እና ሜዲካል ስታስቲክስ ናቸው በተጨማሪ የሚሰጡት በእኛ ፊልድ ማለት ዛታች በቃ ታች ትልቅ አዳራሽ ነው እንደዚህ እንደ ስድስት ኪሎ እና እንደ አራት ኪሎ አዲስ እንደተባነበሩ ያን ያደል እዛ ቆመዋል እና ወደኛ ያያል እሱ ወደኛ እያየ ግን እኔ ዚ ብሔራዊ ትያትር አምባሳደር እንዳየሁት ፊልም ፕሮጀክተር ግርግዳ ላይ እሱ እናያየት እንጂ ትምህርት እንደዚህ ያልተማር እሱ ወደኛ ያወራ ከጀርባው ግን የሆነ በኦቨርሄድ ፕሮጀክተር ፕሮፌሰር ግሬ ነው የሚባለው ሰው ያረሳውም ያወራል እኔ ያን ጊዜ እሱ ምን እንደሚያወራ አይገባኝም አንዳንዴ ወደ ቀልቤ ስመለስ አንዳንድ ያወራቸውን እጽፋለሁ ሌላ ጊዜ ግን የምሰራው አዳራሹ እንዴት እንደሚያምን ይሄ ሁሉ ህዝብ ማስተርስ ሊማር ፒችዲ ሊማር እንደመጣ አለም ላይ በቃ ትምህርት ሰው እንዴት እንደጠማው እናሁን በምን በምን ሆን የመጡ ግማሹ በመርከብ ይሆናል ብዬ ዝም ብዬ የራሴን ነው ደግሞ መለስ ስል እጽፋለ እና ፕሮፌሰር ግሬ ሁለት ሰአት ነው ነን ስቶፕ ነው ያስተማረው በቃሉ ነው ይለዋል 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 ከዛ ሰው ሁሉ ይጽፋል እኔ በኋላ በኋላ እንትን ሬፈረንስ መስጠቱ አይቀርም ከዛ ነው ባለ ዝም ብዬ መመዝገቤን አካባቢው መላመድ የለያዝ ብዬ ተብኩት መጽፉ እዛ በቃ የእኛ አገር የትምህርት አሰጣጥና የእነሱ የትምህርት አሰጣጥ እንዴት እንደተለያየ የካና መካ እንደሆነ ያለት ገባኝ በቃ ሲጀምር ወይ ጉዳሉ አስተማሪዎቻችን በዚህ አይነት የማስተማር ዘዴ መጂሆን የሚጠቀሙት የእነሱ ሲምፕሊሲቲ ምፕሮፌእ ምንምንንሱፕሮፌሰ ዛገር በኋላ በኋላ ፕሮፌሰር መሆን ቀልድ አለለ አንድ ፕሮፌሰር ደግሞ አንድ ትምህርት ቤት ካለ ለዛ ትምህርት ሌላ ሰው ፕሮፌሰ ሆነወይ ሞትልሻል ወይሰደድልሻል እንጂ በ እንግዲህ ትምህርቱ በዛ በኤፒዴሚዎሎጂ ተጀመረ ያው ካለም ዙሪያ የመጡት ተማሪዎች የዛ የትምህርቱን ነገር ስናያስበው እኛ ንተ ፖሽን ስ ነው የሚባለው የኢንዳይሬክት ቴክኒክስ ወይም እንደዚህ በመሰልጠን በማድግ ላይ ያሉ ሀገሮች ከቫይታ ሬጅስትሬሽን መረጃ የማይገኝ ሆኖ ሲገኝ በኢንዳይሬክት ቴክኒክስ ዲሞግራፊካሊ በእጃ በሌሎች በሌሎች ዘዴዎች ሞትንም ሆነ ልደትን መተንበይ መገመት የሚቻልበት ዘዴ የፈጠረው ሰውዬ ፕሮፌሰር ብራስ ይባላል ፕሮፌሰር ብራስ ያለበት ትምህርት ቤት ነው ፕሮፌሰር ያኔ ግን አንድ ቀን ብቻ ነው ያስተማረን ይመስለኛል በእድሜ ምክንያት አርጅቶ ግን የእሱ ጓደኛ ብላከር የሚባል ደሞ ነበር ና ጆን ብላከር እዚህም መጥቶ ነበር መስሪያ ቤት አንድ ወር ያህል ምናም መጥቶ ተገናኝተናል እና ምን ይሆናል ገና አካባቢ ሲሆን ፈተናው በአመት አንዴ ነው የዛ ትምህርት ቤት ማለት ዋናው ፈተና ገና ላይ ግን አቅም መፈተሻ ብዬ ያልኩት እኔ ፈተና ፈተና የሚመስል እና እዛ ላይ አካሄድሽ ካላማራቸው ቢሮ ትጠሪ ና ምክር ይለገስሻል አስራ ዘጠኝ ምናምን ነበርን ከአፍሪካ አንድ ስድስት እንሆናለን ሌሎቹ አንድ ሰባት ምናምን የሚሆኑት እንግሊዞች ናቸው አንድ አራት ከህንድ አንድ ቻይና ሴት ነበረች ዶክተር ሜዲካል ዶክተር ናት እንደዚህ ብቻ ሆነን ከጀማይካ አንድ ሰው ነበረ እንደዚህ አሁን ገና በአጋጣሚ እኔም ከዚህ ሀገር ሄድ ነው ወንድሜም አልተመከርንም በቃ የችሎታል አይነት እና የስታሲክስ ኮርስ ሲሰጥ የስታሲክስ ኮርስ ዶክተር ኦዝቦርን ይሰጠን ነበር ና አንጽፍም እኔ አልጽፍም አንደኛ እንዳልኩች ስታሲክስን ቋቅ ብሎ ነው ከዚህ የሄድኩት ትምህርቱን ሁለተኛ የማቀውን ነገርና ና ኤሌመንታሪውን ስለሆነ የሚያስተምረው መጽፍ አያስፈልገኝም በኋላ ቫለሪ የምትባል ልጅ ዛ ነበረች እንግሊዝ ኦክስፎርድ ናት እና ቫለሪ ከለንደን ስኮል ኦፍ ሃይጅን ን ትሮፒካል ሜዲሲን ወይም ከሴንተር ፎር ፖፕሌሽን ዳታ ኮሌክሽን ለመማር ለንደን ስኮል ኦፍ ኢኮኖሚክስ እንሄዳለን ያንን መንገድ በእግር ነው የሚሄደው አገርም ለማየት እና ደንከን ዱመር የሚባል እንግሊዝ ልጅ አለ ልጅ ነው ኔኮ ሰላሳ በኋላ ኦክስፎርድ እንደዚህ አብረን ሆነን ስንሄድ አንደኛ ደንከን ምናል እንዴት ነው አንተ አካሄድ በጣም ቀስ ያለ ነው እናንተ ሀገር ምናምን እንዴት ነው አለ ማለት የለም ወይ የለም ወይ ምናምን አይ እንግዲህ በሁለት አይነት ብታየው ጥሩ ነው አሁን እናንተ የምትሮጡት እንደሚገባኝ ብርዱን ሽሽት ነው ምክንያቱም ጥቅም ትዳር እንደዚህ ታሳስ ግድም ተይ ጆሮሽ የራስሽ ሁሉ አይመስልሽም አፈንጫሽም እንዲሁ እና ሩጫ ነው በቃ በሙሉ ይሄ የንብጤ ነው የሚመስሉ ደርበው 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 ዲዲዲዲዲ ነው በቃ ባቡር ውስጥ ለመግባብ ምክንያቱም ባቡር ግራውንድ ስትገቢ ሴንትራሊቲንግ ሲስተም ስላለው ሱቅ ስትገቢ ሙቀት አለው አውቶቡስ ሙቀት አለው ትምህርት ቤቶች ሙቀት አለው መንገዷናት መንገዷ ናት ምጠብሶች የእኛ ሀገር ሀያ አራት ሰዓት ሙሉ የተመጣጠነ ሙቀት ስላለው ምንም የሚያስሮጥ ነገር የለም ሁለተኛ እኔ በተፈጥሮ ቀስ ያልኩ ሰው ነኝ በተለይም እዚ ዲራታ ካንበብኩ በኋላ ጎ ፕላሲ ድል የማንግ ዘሄስት ሳቅ መቼም ብንግርሻል እውነትን ነው ደዚ ዴራታ ካነበብኩ በኋላ ላ ኣናልክት እና ቀስ እየ ነው ሄደው ተፈጥሮ እየ ነው ደሞስ ምን የሚያስቸኩል ነገር አለ አንተም ስትበሬደ እዛው ትምህርት ቤት ነው የምትገኘው እኔም ቀስ እየ መጥቼ አስተማሪው ሳይደርስ እዛ በኋላችን ልጅ ምን ትለኛለች ስከናር ስቲን አለች ምን አልኳት ለምንድነ ሳሴክስ ኖት ማት ወስዶ አለች ምን አለች ኢዘር ዩር አሮገንት ኦር ኦቨር ኮንፊደንት ምናምን ብላ ተጠቀመች እነኝን ቃላት ደግሞ እድሜ ለን ሮበርት ሉትልም ፊክሽን ላይ ብዙ አግኝቻቸዋለሁ ሀውካም ይሰይዛ ስራ ቢካ የሆነ ቴክኒ ኖት አለች ልንገርሽ እኔ እኮ አራት አመት ሙሉ ስታሲክስ ተምሬን የመጣሁት ሁን ኦዝቦርን የሚያስተምረውን ኤሌመንትሪ ስታሲክስ የምገለብጥበት ምክንያት የለም አስተማሪው ይቀየም ከሆነ ነገር ይኝ እንደዚህ አይነት ሙግት ይሞግቱሻል ከዛ የጆን ብላከር አንድ ጊዜ አሳይመንት ተሰጠንና በቃ አሳይመንቷን ጥሩ አድርገ ሰርቻት ክፍል ውስጥ ፕሬዘንት አድርጋለሽ ፕሬዘንት ሳረግ በ ተደነቅኩ አደነቀኝ ብላከር ምናምን እን አይነት ነገር አለ አረ ፕሮፌሰሩ በጣም አለው ማለት ነው ምናም ብዬ ሽርክ እኮ ነው በሁለተኛው ቀን ዋረን ስትሪት ነው የሚባለው ያንትን ና እሱ ከፊት ለፊት ይመጣል እኔ ከዚህ ይላሉ ብቻችን ግድማው ነኝ ዶክተር ብላክር ስለው እንደዚህ አይቶ እንደትንኝ ዝም ብሎኝ አለፈ ዝም አለፈ እንግሊዝ አሁን ገባኛል በቃ እኔ ለሱ ምንም ነኝ የእግዚር ሰላምታ ደግሞ ጥቁር ገና ማስተርስ የሚማር ስንት ዓመት ዶክተር የሆነን ሰውዬ ቀና ብሎ ምክንያቱም እሱ ብዙ ጊዜ የሚነግረን አባቱ ሜዲካል ዶክተር እንደነው ትልቅ ሰው እኮ ነው ያን የራሱ ሰባ ውስጥ በደንብ ጠልቋል እና ያን የሚነግረን ሰውዬ ለካ ፍቅር የለም የውሸት ናት ከዛ በኋላ ብዙ ሰዎችን የእንግሊዝ ሳቅ ለምዷታለ እኔ ማቅጠጥ ነው የምለው አሁን መሳቅ ሳይሆን ማቅጠጥ የእንግሊዝ ሳቅ ሌላው እዛ እንግዲህ ሆኜ የሚገርመኝ ነገር ለምሳሌ እንደሄድኩ ሰሞን ጠየም ያሉ ሰዎች ሳይ እንደ አፍሪካ ኢትዮጵያዊ ደግሞ እንደም በተለይ ትለይዋለች በአይኑም በምንም ሰላም ስላቸው አንዳንዱ ጭጭ ባቡር ውስጥ አግኝቼ ሰላም ስል ጭጭ ማን ነው የተሳሳተው እኔ ነኝ እነሱ ናቸው እንግዲህ ያኔ አንዳንዱ የኤርትራ ነጻ ውጭ ነው አንዳንዱ የትግራይ ነጻ ውጭ ነው አንዳንዱ የኦሮነጻ ውጭ ነው አንዳንዱ የሸፈተ አፓ ነው አንዳንዱ ማሌሬድ ነው ስፍር ወጣ ስለነበረ ይሄ ኢትዮጵያዊነትና የእንደምን ዋልክ የእንደምን አደርክ ነገር አልዋጥ ብሎታል ግማሹ ተሸሸጉ ግማሹ ደግሞ እንደምንም እንደምንም ራሱን ከዘውድ አገዛዝ ጋር ያያይዝና ያኔ ልሉ ያልጋውራሽ እና ይሳቸው ምናም ምናምን ነኝ ብሎ በቃ በኋላ ተወኩት ሰላምታ ለመድ ከንተየሚያው እኔ ደፍሮ ሰላም ላለኝ ሞቅ ያለ ሰላምታ ነው የምሰጠው አለበለዚያ ግን ከራሴ የተማርኩና ማንንም ሰላም አልልም ከእንግዳችን ከባህሉ ገብር መድን ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 102 ነጥባን የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን